ሰላም ጤና ይስጥልኝ ወዲ እዚ ቻናል ተከታታዮች እንደምን አላችሁ? በዛሬው ዝግጅቴ ብዙ ሰዎች ስለ ቦርጫቸው ይጨነቃሉ እንዲሁም ደግሞ ቦርጫቸውን ለመቀነስ ይሞክራሉ። ብዙዎቹ ቦርጫቸውን ለመቀነስ የጀመሩትን ያካል ብቃት እንቅስቃሴ ሙሉ ለሙሉ ወይ መስራት አይችሉም ወይም ደግሞ ሙሉ ለሙሉ ያካል ብቃት እንቅስቃሴውን ለረጅም ጊዜ ማድረግ ባለመቻላቸው የሰውነታቸው ክብደት እንዲሁም ደግሞ ቦርጫቸውን መቀነስ አይችሉም። በነገራችን ላይ ሰዎች አመጋገባቸውን ብቻ በማስተካከል ያካል ብቃት እንቅስቃሴን ባይሰሩም የቦርጫቸውን መጠን መቀነስ ይችላሉ። በዚህ ዝግጅት ምን አይነት አመጋገቦች ያካል ብቃት እንቅስቃሴ ሳንሰራ ቦርጫችንን መቀነስ ያስችሉናል ነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ አብራችሁን ቆዩ። የመጀመሪያው ፋይበር መመገብ ነው። በነገራችን ላይ ፋይበር ሆዳችን ለረጅም ሰዓት ሙሉ እንዲሆን ያረጋል እንዲሁም ተጨማሪ ምግብ በየሰዓቱ እንዳንበላ ያረጋል። በቀንስ ቢያንስ 30 ግራም የሚሆን የፋይበር መጠን ብንመገብ የሰውነታችን ክብደት ወይም ደግሞ ቦርጫችን ለመቀነስ ከፍተኛ የሆነ አስተዋጽኦ ያደርግልናል። ሁለተኛው ደግሞ አትክልትና ፍራፍሬዎች ላይ ማተኮር ነው። እነዚህ በውስጣቸው በጣም ትንሽ የሆነ ካሎሪ ነው በውስጣቸው የሚይዙት። እነዚህ ምግቦች ታዲያ አንደኛ ሜታቦሊዝምን ቡስት ያደርጋሉ እንዲሁም ደግሞ ፋትን ወይም ደግሞ የሰውነትን የቦርጭን ፋት ያቃጥላሉ። ስለዚህ እነዚህን አትክልትና ፍራፍሬዎች መመገብ የሰውነታችን ክብደት እንዲቀንስ እንዲሁም ደግሞ ቦርጫችን በጣም እንዲቀንስ ያደርጋል። ሶስተኛው ደግሞ ፖስቸራችንን ወይም ደግሞ አቋማችንን ማስተካከል ነው። በነገራችን ላይ ጎበጥ ብሎ መቀመጥ እንዲሁም ደግሞ የማይመች ቦታ ላይ መቀመጥ የአብዶመን ወይም ደግሞ የሆዳችን ጡንቻዎች እንዲላሉ ያደርጋል። እነዚህ ጡንቻዎች ከላሉ ታዲያ ሰውነታችን ወይም ደግሞ ቦርጫችን በቀላሉ መጠኑ ይጨምራል። ስለዚህ አቋቋማችን ወይም ደግሞ አቀማመጣችንን ሁልጊዜ ማስተካከል ይኖርብናል። ቀጥ ብለን መቀመጥ ወይም ደግሞ ስፓይናችን ከአንገታችን ጋር ቀጥ ማለት ይኖርበታል። ሁልጊዜም ስንቀመጥ ይህንን ኮንሽስ መሆን አለብን። ይህንን ማድረግ ምንችል ከሆነ የቦርጫችን መጠን ይቀንሳል። ምክንያቱም ወይም ደግሞ ወገባችንን ዝቅ ስናደርገው ሆዳችን ይተጣጠፋል፣ የቦርጫችን መጠን ይጨምራል፣ እንዲሁም ደግሞ ቅድም እንዳልኳችሁ የሆዳችን ጡንቻ ይላላል። ከላላ በቀላሉ የሆዳችን መጠን ይጨምራል ማለት ነው። አራተኛው ደግሞ ውሃ በብዛት መጠጣት ነው። ብዙ ጥናቶች በዚህ ዙሪያ ተሰርተዋል። በቀን ውስጥ ቢያንስ 1.5 ሊትር የሚሆን ውሃ መጠጣት ከተቻለ የፋት መጠንን ይቀንሳል፣ እንዲሁም ደግሞ ቦዲ ማስ ኢንዴክስ ምንለውን ወይም ደግሞ አንድ ሰው ክብደቱን ለቁመቱ ሲያካፍለው ያለው ሬንጅ ማለት ነው። ይህም የኖርማል ሰው ቦዲ ማስ ኢንዴክስ ከ18 እስከ 24 ነው የሚመጣው። ስለዚህ ይህንን ቦዲ ማስ ኢንዴክሱን ውሃ በብዛት በመጠጣት ማስተካከል ይችላል። በተጨማሪም ሁልጊዜ ምግብ ከመመገባችን በፊት 500 ሊትር የሚሆን ውሃ ከምግባችን በፊት ብንጠጣ አንደኛ የምግብ መጠን ወይም ደግሞ የምንወስደውን የምግብ መጠን ይቀንሳል፣ እንዲሁም ደግሞ ሜታቦሊዝማችንን ቡስት ያደርጋል። ስለዚህ በቀላሉ የቦርጭ መጠናችንን መቀነስ እንችላለን ማለት ነው። አምስተኛው ደግሞ ግሪን ቲ ወይም ደግሞ አረንጓዴ ሻይ መጠጣት ነው። አረንጓዴ ሻይ ብዙ የጤና ጥቅሞች እንዳሉት በብዙ ጥናቶች የተደገፈ ነው። ይህም ክብደትን ይቀንሳል፣ እንዲሁም ደግሞ ለሌሎች ህመሞች ወይም ደግሞ እነዚህ ክሮኒክ የምንላቸው ለደም ግፊት፣ ስኳር እንዲሁም ክብደት ለመጨመር ያለን ተጋላጭነት በጣም ይቀንሳል። አረንጓዴ ሻይ በውስጡ ፖሊፊኖል እና ካቺሲን የምንለው ንጥረ ነገር ይይዛል። እነዚህ ንጥረ ነገሮች ታዲያ ፋትን ያቃጥላሉ፣ እንዲሁም ደግሞ በሆድ ዙሪያ ያለን ፋት በማቃጠል ወደር የላቸውም። ስለዚህ ይህንን አረንጓዴ ሻይ ቢያንስ ከሶስት እስከ አምስት ብርጭቆ በቀን ውስጥ በመጠጣት የክብደታችንን መጠን ወይም ደግሞ የቦርጫችንን መጠን ማስተካከል ይቻላል ማለት ነው። ስድስተኛው ደግሞ በቀን ውስጥ የምንመገበውን የስኳር መጠን መቀነስ ነው። በነገራችን ላይ ስኳር በብዛት መመገብ በአብዛኛው ለሁሉም በሚባል ደረጃ በሽታዎች ምክንያት ነው፣ እንዲሁም ክብደትን ወይም ደግሞ ቦርጭን ይጨምራል። ስለዚህ ስኳርን በቀን ውስጥ የምንመገበውን የስኳር መጠን በጣም መቀነስ ያስፈልጋል። ያው የስኳር መጠን ሲባል ብዙዎቻችሁ ምናልባት ስኳርን በጥሬው መልኩ ልታስቡ ትችላላችሁ፣ ግን ሌሎች እንደዚህ ቀጥታ ስኳርነት ያላቸው ምግቦች ለምሳሌ እነዚህ ፕሮሰስ የተደረጉ ምግቦች እንደ በርገር፣ ፒዛ አይነት ምግቦች እንዲሁም ደግሞ ካርቦኔትድ ምንላቸው መጠጦች ለምሳሌ እንደ ኮካኮላ ወይም ደግሞ እንደ ስፕራይት የመሳሰሉ መጠጦች እነዚህንም ይጨምራል። ስለዚህ ሌላው ደግሞ ሻይ ቡና የምንጠጣ ሰዎች ከስኳር ነፃ አድርገን ወይም ደግሞ ስኳር ሳንጨምር መጠጣት ብንለምድ የስኳር መጠናችንን በቀን ውስጥ የምንወስደውን እንቀንሳለን ማለት ነው። ስለዚህ ስኳር ለውፍረት ብቻም ሳይሆን ለብዙ በሽታዎች ለደም ግፊት እንዲሁም ለስትሮክ እና ለኮሌስትሮል
ህመሞች በጣም ወሳኝ ወይም ደግሞ ከፍተኛ የሆነ አስተዋጽኦ የሚያደርግ የምግብ አይነት ነው። ስለዚህ የስኳር መጠናችሁን በመቀነስ የቦርጫችሁን መጠን መቀነስ ይቻላል ማለት ነው። ሰባተኛው ደግሞ በቀን ውስጥ የምትመገቡትን የጨው መጠን መቀነስ ነው። በነገራችን ላይ ጨው በብዛት ስንመገብ ሰውነታችን ውሃ ይሰበስባል፣ ሆዳችን እንዲነፋ ያደርጋል። ስለዚህ ከሰውነታችን ባሻገር ሆዳችን ላይ እንደ ቦርጭ አይነት ነገር የመምጣት እድል ይኖረዋል። እንዲሁም ደግሞ የተለያዩ እነዚህ ፕሮሰስ የተደረጉ ምግቦችን መመገብ በውስጣቸው ፕሪዘርቫቲቭ አላቸው። እነዚህ ፕሪዘርቫቲቮች ጨው አላቸው። ስለዚህ በቀላሉ ለቦርጭ የመጋለጥ እድላችን ይጨምራል ማለት ነው። ስለዚህ በቀን ውስጥ የምንወስደውን የጨው መጠን በጣም ዝቅ ማድረግ ይኖርብናል። ስምንተኛው ደግሞ የምንመገበውን የፕሮቲን መጠን በቀን ውስጥ ከፍ ማድረግ። በነገራችን ላይ ፕሮቲን መመገብ ሜታቦሊዝምን ቡስት ያደርጋል፣ እንዲሁም ደግሞ የጥጋብ ስሜት ይፈጥራል። ስለዚህ ሰዎች በቀን ውስጥ ብዙ የሚመገቡትን የምግብ መጠን ይቀንሳሉ ማለት ነው። አንድ ሰው በተለይ ቁርሱን የፕሮቲን ይዘት ያላቸውን ምግቦች መመገብ ከቻለ በቀን ውስጥ የሚመገበውን የምግብ መጠን ይቀንሳል። ምክንያቱም የጥጋብ ስሜቱ ቶሎ እነዚህ ምግቦች ከሆድ ውስጥ ዳይጀስት ተደርገው ስለማይወጡ፣ እንዲሁም ደግሞ የረሃብ ስሜት አይኖርም። እንዲሁም የረሃብ ሆርሞን የሚባለውን እሱን መጠኑን ይቀንስልናል። ስለዚህ በቀን ውስጥ የምንመገበው ምግብ አጠቃላይ በመቀነስ እንዲሁም ሜታቦሊዝማችንን በመጨመር የሰውነታችንን ክብደት እንዲሁም ደግሞ ቦርጫችንን ይቀንስልናል ማለት ነው። ዘጠነኛውና የመጨረሻው ደግሞ ፕሮባዮቲክስ ምንላቸው ናቸው። እነዚህ ፕሮባዮቲክስ ምንላቸው በሳፕሊመንት መልክ ሊኖሩ ይችላሉ፣ እንዲሁም ደግሞ ተፈጥሯዊ የሆኑ ፕሮባዮቲክሶች አሉ። ይሄ ተፈጥሯዊ የምንለው ፕሮባዮቲክስ በተለይ እንደ እርጎ አይነት ያሉ ወይም ደግሞ ፈርመንትድ የሆኑ ምግቦች ውስጥ በተፈጥሮ ይገኛሉ። እነዚህ ፕሮባዮቲክስ አንደኛ የጤናን ሁኔታ ይጠብቃሉ፣ እንዲሁም ደግሞ ለክብደት መቀነስ ከፍተኛ የሆነ አስተዋጽኦ አላቸው። እንዲሁም አንጀታችን ውስጥ በጣም ጠቃሚ የሆኑ ባክቴሪያዎች እንዲጨምሩ በማድረግ ሜታቦሊዝምን ቡስት በማድረግ የሰውነት ክብደት እንዲቀንስልን ያደርጋል ማለት ነው። ስለዚህ ከላይ የጠቀስኳቸውን ነገሮች በማድረግ የሰውነታችንን ክብደት እንዲሁም ደግሞ ቦርጫችንን መቀነስ ይቻላል። ነገር ግን እነዚህ ለውጦች በአንድ ጊዜ አይመጡም። ምክንያቱም አንደኛ ከባህሪ ጋር በተገናኘ ነው። ከባህሪ ጋር በተገናኘ ማለት ምን ማለት ነው? ለምሳሌ ስኳርነት ያላቸው ምግቦች፣ ጣፋጭ ምግቦችን ሰዎች በብዛት ይመገባሉ፣ በጠለ እንደ ልምድ ይወሰዳል። ስለዚህ እነዚህን ምግቦች ማስተካከል ወይም መቀነስ ያስፈልጋል። እንዲሁም በተጨማሪ ይህንን ባህሪ ለረጅም ጊዜ ማዳበር ያስፈልጋል። ጤናማ አመጋገብ ነው። ጤናማ አመጋገብን ተከትሎ ይህን ባህሪ ካዳበርን ለውጦች በአጭር ጊዜ ውስጥ መምጣት ይችላሉ ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ ላይክ፣ ሼር እንዲሁም ሰብስክራይብ አድርጉ። እንዲሁም የደወል ምልክቷን በመጫን እንደዚህ አይነት ቪዲዮችን ስሰራላችሁ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት መለሳለሁ። እስከዛው መልካም ጊዜ።